VATP بأندم سيارة ديو أغل كلوث ناو ኢትዮጵያን ድምጽ ሬዲዮ አገልግሎት ኢትዮጵያን ለዋላውነት የህዝባንነት በማስተባበር በሀገራችን ኢትዮጵያ የሚከሩትን ማህበራዊ ኢኮኖሚያዊ ፖለቲካዊ ሂደቶችን በመካተል ከማንኛውም የፖለቲካ ድርጅት መሆነ ሃይማኖታዊ ድርጅቶች ጋር ሳይወግን እንዲሁም በአትላንታና አካባቢው ለሚኖሩ ኢትዮጵያን በሃይማኖትም ሆነ በድርጅታዊ አመለካከታቸው ልዩነትን ሳይፈጥር ስራቸውን በማንጸባረቅ ብቻ የሚያስተላልፈውን ሳምንታዊ ሬዲዮ ስርጭት ፕሮግራም አሁን ጀመረ። ጤና ይስጥልኝ አድማጮቻችን እንደምን ሰነበታችኋል? ዛሬ ቀኑ የካቲት 8 ቀን 2006 ዓ.ም ሳምንታዊ ዝግጅታችን ጀምራለን። እንግዲህ እንደተለመደው ዜና ሀተታ ከአዲስ አበባ ይዘንላችሁ እንቀርባለን። ከዛ ባሻገር ግን እንግዲህ እለታዊ የሆኑ ወይንም ደግሞ ሳምንታዊ የሆኑ ጉዳዮችን የምንተነትንበት ይሆናል። ለማንኛውም ቆይታችሁ ከኛ ጋር እንዲሆን እየጋበዝን ወደ ፕሮግራማችን እናመራለን። ባለፈው ሳምንት አንዳንድ የተናገርናቸው ነገሮች ነበሩ። ይሄን የአሜሪካን ኮንግረስ ያወጣው ቢል ላይ ለመነጋገር የሚቻል ወይንም ደግሞ አነጋጋሪ ነው ተብሎ ሲዘፈንበት በነበረው ላይ ትክክል እንዳልሆነ እና በተቻለ መጠን ደግሞ ኢትዮጵያዊ የሆነ መንፈስ ሳይሆን ኢትዮጵያዊ የሆነ አካሄድ ቢሆን ይመቻል ኢትዮጵያን የሚጎዱ ነገሮችን ለጊዜያዊ ጥቅም ካልሆነ በስተቀር የሚያዋጣ ነገር አይደለም የሚል የተናገረ ነገር ነበር። በተቻለ ሰዎች ለመቀበል ሞክሯል፣ ግን ሐሳባቸውን ያልተቀበሉ ደግሞ ሐሳባቸውን እንድንቀበል በእነሱ ሐሳብ ብቻ እንድንጓዝ የሚፈልጉም አሉ። የኛ አመለካከት ወዲያም ወዲህ የሚያሻማ አይደለም። በተቻለ መጠን ኢትዮጵያ ሊጎዳ ይችላል፣ ለጊዜው የፖለቲካ ፍጆታ ሊሆን ይችላል፣ ግን ሊጎዳ ይችላልና ዘለቄታው መጥፎ ነው ከሚል ነው ልናገር የሞከር ነው። ያን ነገር እንግዲህ ለጊዜው አልተሳካም። አለመሳካት ሳይሆን ሐሳባቸውን በተለያየ መልኩ ያቀርባሉ። ለማንኛቸውም ግን ከዚያ አቋማችን ወደ ኋላ አንልበትም። የማንልበት ዋናው ደግሞ በተቻለ መጠን ለኢትዮጵያ የሚጠቅም የውጭ ሀገር ሀያል ነው መንግስታት ወይንም የውጭ ሀገሮች ሌላ የፈረንጅ ሀገር መጥቶ በሀገራችን ላይ እኛ ራሳችን እንሟገተው እንጂ ሌላ ወጭ መጥቶ ይሄን አድርጎ አታድርጉ ብሎ እጅ ጥምዘዛ ውስጥ እንዳይገባ ለመከላከል ነው። ስለዚህ የምትቀበሉ ተቀበሉ፣ ማትቀበሉ የራሳችሁ አመለካከት ነው። በእኛ ግን ያ ተደረገ የተባለው በኮንግረስ በኩል ተደረገ የተባለው ማንዳ እንዳደረገው የማይታወቅም፣ ግን ለማንኛቸውም ትክክል እንዳልሆነ በድጋሚ ለማስተዋወስ እንፈልጋለን። ይሄ ወዲያ ወዲህ የሚያሻማም ነገር አይደለም። ምሁራኖችን ትናገራላችሁ ተብሏል። ምሁራኖች የመናገር ሳይሆን ምሁራኖች ምናልባት ለጥሩ ሆኖ አስበው ሊሆን ይችላል፣ ግን በዛው መጠን ደግሞ እያጠፉም ያሉት ነገር አለና ከዛም እንዲቆጠቡ ለማድረግ ነው። ስለዚህ ወዲያም ሆነ ወዲህ ስልጣን ባቋረጭ የሚገኝበትን ነገር ከሆነ የሚፈለገው እሱ ሌላ ነገር ነው። ግን እኛ በተሻለ መጠን የኢትዮጵያን ጎጂ የሆኑ ነገሮች እንዳይካሄዱ ግን በተሻለ መጠን ለመናገር ለማለት እንሞክራለን። በዚሁ ነው ለማለት እንፈልገው። ምክንያቱም አንድ 3 4 ሰዎች እንደ ምክርም እንደ ቁጣም አድርገው ስለተናገሩ ለማስተዋወስ ያለው እንጂ ይህን ያህል ነገሩ አሳሳቢ ሆኖም አይደለም። ከዛ ባሻገር ግን ሁልጊዜ የምንላቸው ቁም ነገሮች ቢኖሩ ምንድነው የፖለቲካ አካሄዳችን ላይ ስንመለከተው ወይም ሲታይ
ብዙ ጊዜ የተስተካከለ አይደለም ግዚያዊ ንጉስ እየነገስን ያለነው እና ከዛ ግዚያዊ ማንገስ ተተን ቁም ነገር የሆነ ነገር ነው ሊሰሩ የሚችሉ ሰዎችን ለማምጣት بنሞክር የሚል ነገር አለና እሱን ለማድረግ በተቻለ መጠን እሱን ለማምጣት بنሞክርበት ነገር ማለትም ዛሬ አንድ ሰው ስለተናገረ ያን የተናገረውን ሰውዬ ብቻ ይዘን ላንድ ሳምንት አንግሰነው ከዛ በኋላ ደሞ እሱ ደሞ ሲጣፋ ደሞ ሌላ ንጉስ ደሞ ፍለጋን ሄዳልና በተቻለ መጠን ያን ለማድረግ እንቆጠብ የሚል በተደጋጋሚ የምንናገራቸው ነገሮች አሉ። ያንን ነገር መቀበል ካልተፈለገና የለም ዝም ብለን በዚሁ በጀመርነው ንጓዝ የሚባል ከሆነ ምንም የሚያስቸግር ነገር ያለ አይመስለኝም። ከዛ ባሻገር ግን የለም በሱ ንጓዛለን ባንድ ወቅት አንገሰን በሌላው ቀን እንደፋልን የሚባል ነገር ከሆነ ደሞ ምንም የሱም ያስቸገር ነገር አይደለም። ግን ሁል ጊዜ መሰረትን እየሳተን አካሄዳችን እየተበላሸ ነው ያለው። አካሄዳችን እየተበላሸ ያለው በየሳምንቱ አዳዲስ ሰው በመናመጣበት ጊዜ የጀመርነው ቁም ነገር አሁን ባለፉት 3 አመት 4 አመት እንኳን በየጊዜው በየስድስት ወሩ በየስምንት ወሩ አዳዲስ አጀንዳ ይዘን ነው የምንሄደው። አዳዲስ አጀንዳ ይዘን በምንሄድበት ጊዜ የጀመርንበትን መሰረቱንም እንረሳለን። መታሰብ ያለበት ግን ግንባታው ላይ ብናተኩር አብሮ የመኖር ላይ ብናተኩር የተሻለ አመለካከት የተሻለ ነገር ሊያመጣ ይችላልና ሱን በየምናረግበት የምናመጣበትን ነገር እንዴት አድርገን እንሻለን ከአዳዲስ ንጉስ ከማንገስ እንቆጠብ ለማለት ነው። እሱን እንግዲህ ወደፊት በምን አይነት ሁኔታ እንደሚያድርግ እናውቃንችልም። ከሚቀጥሉት ባለፈው ጊዜ ከሁለት ሳምንት በኋላ በየነበረ የቴሌፎን ችግር ስላለብን አሁን አልተስተካከለም ይመስላል። ግን ያን ተስተካከለ ከአሸናፊ ጋራ ሳፋ ያለ ውይይት ከአድማጮች ጋራ ልናደርግ አዘጋጅተን አስበናል። እንግዲህ ያ ሐሳብ በስራ ላይ ይውላል። እናንተ ተሳታፊነት ስለሚወስነው እናንተ ተሳተፉበታላችሁ ብለናል። ግን የሚቀጥሉት ሁለት ሳምንት በተሻለ መጠን ወይ የስልክ መደወያችን አስተካክለን ወይንም ደግሞ አቅጣጫ ወይንም ሌላ ዘዴ ይፈልገን በተሻለ መጠን ውይይቱ እንዲቀጥል እናደርጋለን። ምክንያቱም ምርጫ አንድ አመት እንደውም አንድ አመት ከሶስት ወር ነው የቀረው የሚቀጥለው አመት ምርጫ። ያንን በተመለከተ ብዙ ሰዎች ማወቅ የሚፈልጉት ማለት የሚፈልጉት አለ። ተዘጋጅተናል ተዘጋጀንም ማለት እንዴት ነው የኢትዮጵያ ፖለቲካ ድርጅት ተዘጋጅቷል ተዘጋጁትም አልተዘጋጁም የሚለው ሁሉ መታየት አለበትና ያንን ምን በውይይት መልክ ምናልባት ለአድማጮቻችን ማስተላለፍ ምን ይችላል ነገር ካለ ለማድረግ እንሞክራለን። ለማንኛውም እንግዲህ የፕሮግራማችን ይዘትን እስከምንቀጥል ድረስ በዛሬው በዚህ ሳምንት ውስጥ ምናልባትም ዛሬ ነው ማህደር አንድነት እንግዲህ ሁሉ ጊዜ ያመታመት እርዳታ ይጠይቁበታል። እኛም ምን ተባበራቸው ነው ምክንያቱም ሬዲዮ ሰው የሚያዘጋጁ ሰዎች ብዙ ጊዜ በደንበኛ አይደመጡም ማለቴ ሲናገሩም የሚቀበል የለም። ለምሳሌ እኔ ጋር አሁን እርዳታ በመጠየቅበት ጊዜ የለም ነከል እየረዱት ነው ከሌ መንግስት ገስቶት ነው ያል የታል ብዙ ነገር የሚባል ነገር አለ። ግን ያንዳንዳችን ጊዜያችን ማጥፋት ብቻ ሳይሆን ከራሳችንም ከኪሳችንም ማውተን የምናጠፋው ገንዘብ አለ። ያ በራሳችን አመለካከት ሰዎች ወይንም ደግሞ አድማጮች አሉና አድማጮችን ይጠቅማል ለሀገርም ግንባታ ይጠቅማል ከሚል ነው። እነሱ የራሳቸው አመለካከት አላቸው እኛም የራሳችን አመለካከት አለን። ዋናው ቁም ነገሩ ምንድነው መረዳት አለ። ለመረዳት እንግዲህ ሁላችሁም ተዘጋጁ ማለት አልችልም። ግን የሚችለው ሄዶ ቢረዳ ጥሩ ነው። እርዳታ ደግሞ ዝም ብሎ ተደረገ ሳይሆን እንዴት ነው ማድረግ የሚቻለው ምን ማምጣት ይቻላል
ወንም ደግሞ እነዚህ ሰዎች እንዴት አድርገው ሊያስተካክሉት ይችላሉ ከሚለው ላይ ስንሄድ ለምነው ስለሚያመጡ ልመናው ወነተኛም ነው ክራቱም እኔ በራሴ ላይ የሚደርሰው ነገር ስለማቅ ሁላችሁም ልትተጋገዙ እንድትታገዙ ለማስተዋወስ ነው እንግዲህ እናንተም ሂዱ እኛም ሄደን እናያቸዋለን ዛሬ ትልቅ በዓል አላቸው ለበዓላቸው አንድ ዘፈን ላሰማላቸው ነበር ግን የተሳካል መሰለኝም ከተሳካ እንግዲህ ለማድረግ ሞክራለሁ ለማንኛቸውም ግን ወደ አዲስ አበባ ነው የምናመራው በዚች ሙዚቃ እንሸጋገር ዛሬው እንግዲህ የማህደር አንድነት ስላን እስካነስታን ድረስ የክብር እንግዳ ሆኖ የመጡት አባ መላ ናቸው። እስቲ አባ መላን ያዳመጣችሁ ወደኛ ወደ አዲስ አበባ እናመራ። የመጀመሪያዎቹ አፍሪካኖች ፓይለቶች ናቸው ኢትዮጵያ ሴቶች
እነሱን እንደገና ያዘን ክል ያለበሳቸዋቸው ነበርላችሁ ፍታት ትምህርት ቤት መሄድ አልቻሉ ትምህርት ቤት እየሳቀባቸው ነው ስፖርት መስራት አልቻሉ ማለት ግዴታ ትምህርት ቤቱ ስፖርት ፕሮግራም ነው ልብስ ይላል ለክሊያት ይላል ለዚህ ግዴ በአማኖታችን ገባለት ሁሉ አለበለዚያ ከትምህርት ቤት ወድቃለች because ስፖርት ምን የትምህርት አካል ነው ለምርጫ አይደለም ስፖርት መስራት አለባት ኢትዮጵያ ኢስቴስ ስኮነ ኮንዶች ኩል መሆን አለባት የጾታ እኩልነት ያለበት ሀገር ነው ሀገራችን ላይ እናንተ የጾታ እኩልነት ባለበት ሀገር ላይ የጾታ እኩልነትን ዲናይ ታደርጋላችሁ ልጆቻችሁ አይደሉም ሴት ልጆቻችሁ ልጆቻችሁ ናቸው ወንዶችም ልጆች ናቸው ሴት በመሆን አለም ነው ተረገመው ምን አይነት እምነት ነው ኢትዮጵያ ሙስሊሞች እንደዚህ አልነበሩም ሙስሊሞቻችን ከሁላችን ጋር ኳስ ተጫውተው ዘለው ተራግጠው ቦይፍሬንድ ገርልፍሬንድ ሆነን ያደግነው አሁን ግን ከክርስቲያን ጋር አትብሉ እያላችኋቸው ጓደኛ አትብሉ እያላችኋቸው ነው ያላችሁ ምን አይነት ትምህርት ነው የጥላቻ ትምህርት ነው ይህን አቁሙ ሌትስ ጎ ባክ ሲቪላይዝድ በሆነ ካልቸር ውስጥ እንኖር ሞደርን ሙስሊሞች አሉ በአለም ላይ በጣም በጣም ጥሩ አይነት ስርዓት ያላቸው ጾታ እኩልነትን የሚደግፉ የሃይማኖት እኩልነትን የሰብአዊ መብትን የሚደግፉ ሳይንስና ቴክኖሎጂን የሚያምኑ በዲቨሎፕመንት የሚያምኑ ኃይሎች አሉ። እንደነሱ መሆን ሲቻል ጠቅላላ የነበረውን ፋንዳሜንታል መንግስት እንኳን ቢተው እኛ እንደማንተዋችሁና መንግስት ላይ ተጽዕኖ እንደምናደርግ ወቁ። እንት ይያባራችሁ እየገደላችሁ አላላችሁት በኢትዮጵያ ውስጥ ዚኮ ምራዋ ዲማንድ ይላችሁ ሆስቴጅ ይዛችኋቸዋል ከእናንተ የተለዩትን በሙሉ በሰዎቻቸው ሚስቶቻቸው ፕሮቮክ እያደረጋችሁ ኢንቲሚዴት እያደረጋችሁ ነው ትላንትና ሚኒስትሩ ነግረውናል እኮ ከእናንተ የተለየ ሞዴሬት እስልምናን የሚያስተምሩ ሰዎችን ያባራችሁ እየገደላችኋል ያላችሁት በኢትዮጵያ ውስጥ ዚኮ ምራው ዓለም ስላለን ያልቻላችሁት እንጂ በሰቁሉ ደስ ይላችኋል በኢንቲሚዴሽን በሃራስመንት ግን እንደማትቆዩ ወቁ መንግስት እንኳን ቢተው እኛ እንደማንተዋችሁና መንግስት ላይ ተጽዕኖ እንደምናደርግ ወቁ ምንኖር ከሆነ በጋራ ተከባብረን ኑር ባንድ ሀገር ላይ አይ ዱላ ያቀበለ የሚያስመጣ መንግስት ካለ በራሱ ላይ ባክፋየር እንደሚያደርግም ልነግረው ይገባል ሰው እኮ ምንኖር እኮ አልቻለም በሰላም ሰርተ ወደ ቤት መግባት አይችልም በሰላም እንቅልፍ መተኛት አይችልም ረብሻ ነው ጆሮ ላይ ልምጮው ከውስጥ ላቸው ያፈጣል ቁጣ ቁጣ የሚላቸው አዳዲስ ሙስሊሞች ናቸው የተፈጠሩት ያሉት ፈርተም ፈርተም ያሉ የት እንደሚሰለጥኑ አይታወቁም አንዴ ፓኪስታን አንዴ ኡዝቤክስታን አንዴ አፍጋኒስታን ሄዶ ግንባሩን ከሰልጠቡት ይመጣል ምንድነው ምናምን ስትለ ካራቴም ነገር ተምረዋል መሰለኝ ያፈጥባል እነኚህ ጂሃዲስቶች ናቸው እንደው ጥሩ ምልክት ነው ያለው የግንባራቸው ያጠቆሩት በሙሉ ሰሶ እዛ ዙዋይ ምናምን ማሰር ነው የሚያስፈልገው ተምረው መውጣት አለባቸው ስቱፒዶች ስለዚህ ከእስልምና ሃይማኖት ጋር የተገናኘ ጉዳይ አይደለም ትክክለኛ ሙስሊሞች ይህንን ሊያወግዙ ይገባል አውግዙ ስትባሉ አታወግዙም አልቃይዳን አታወግዙም አልሻባብን አታወግዙም አሸባሪ ትምህርት የሚሰጡትን የእናንተን ምሁራኖች አውግዙ ስትባሉ አታወግዙም ስለዚህ ነው አንዳንዶቻችሁን መለየትም አቅቶናል እንዴት እንለያችሁ እንግዲህ ኤክስትሪሚስቱን ከሞደሬቱ አሸባሪውን ከሰላምተኛው እንዴት ነው የሚለየው ዲናውንስ ካላደረጋችሁ በሁሉ ሙስሊም ላይ ጦርነት እንዲታወጅ የፈለጋችሁት እንዴ እናንተ? ስለዚህ እኔ አሁን መንግስት የወሰደው እርምጃ በፊት እና አይገባኝም ነበር አሁንም ቢሆን በዚህ በመጅሊሱ አካባቢ ያለው ፌርሊ ትክክለኛ በሆነ መንገድ አንድን መደረግ አለበት መንግስት በሚፈልገው መንገድ እና ሌላው ህዝበ ሙስሊም በሚፈልገው መንገድ መጅሊሱ አመራሩን መምረጥ አለበት አወሊያ የሚባለው ትምህርት ቤት የአሸባሪዎች መፈልፈያ ቦታ መሆን የለበትም እሱን ፋይናንስ የሚያደርጉ አሸባሪዎችን ፋይናንሳቸውን ከት አድርጎ በመጅሊሱ ቁጥጥር ስር ሆነው ትክክለኛ የሙስሊምና ትምህርት ሰዎች የሚማሩባቸው ሰላማዊ ትምህርት ቤት እንዲሆን ነው መታገል ያለብን ለዚህ ነው አወሊያ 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 የምትሉት ቤዛችሁ እዛ ስለሆነ ነው መድረሳ ስለሆነ ነው ስለዚህ መንግስት ትክክለኛ እርምጃ ነው በዚህ በኩል የወሰደው ይሄ በየሳምንቱ እንሰለፋለን የምትሉት አይካናሽሩ በየሳምንቱ እየቀነሰ እንደሚመጣ እኔ የምፈራው ግን በዚህ መልክ ቀጥላለሁ ካላችሁ አወሊያም ሊዘጋ ይችላል አስፈላጊ ከሆነ
ለገ መንግስቱ አደጋኛ ከሆነ ለሀገር አደጋ ከሆካለው ወላይ ይዘጋል ለምን አይዘጋም? ወደዋ ወላይ ወላይ አይደለም ኢትዮጵያን እኮ ይመራል አልቃይዳ ትሬን ካላደር ካልፈለፈልንበት አይጣን ዘግተ መጠቆም መቻል አለብን። በፓልቶክ ጂሃድ የሚያወጁ በኢትዮጵያ ህዝቦች ላይ ጦርነት ያወጁ ካልቃይዳና አልሻባብ ጋር አሶሲየትሽን የሚያስወጭ ሪከርድ አድርጋችሁ ልትይዙ ፈልጋለሁ። እነኚህ ነገ ኢትዮጵያ ዴንጀሮች ናቸው። ተቃዋሚ ነኝ ልል ይችላል። ሰይጣን ያቃወመውና ሲቃወም መኖር ይችላል። ዊ ዶንት ሪሊ ኬር እኛ ለመንግስት ከመንግስት ጋር ባለው ግንኙነት አይደለም። በዚህ ጉዳይ ላይ ግን በአገራችን ጉዳይ ላይ ግን የሚመጣው አደጋ ዛሬ 100 ሰው 50 ሰው ሞቶ ሊሆን ይችላል። ነገ 100 ሺህ ሰው ሊሞት ይችላል። አገሪቷን የእርድ ቄራ ሊያረጓት ተዘጋጅተዋል። ለዛ ቢላ የሚያፈጩና መጥረቢያ የሚያቀብሉ የኛው ነን ሙስሊም ነን የሚሉ ሶ ኮልድ ኦፖዚሽን ፖለቲሽያንስ ከዚህ ተግባራቸው እንዲቆጠቡ ጥሪ መደረግ አለበት። ወያኔ ተደርናል በሚል ስሜት እናንተ ከታላባንም ካልካይዳም ጋር ጆይን ለማድረግ ወደ ኋላ እንደማትሉ አሳይታችሁናል። በጣም ነው ያዘነው። እኛ ለኢትዮጵያ መንግስት አማራጭ ትሆናላችሁ ብለን ገምተን ነበር። ትልቁ ዳቦ ሊጦ ነው የሚባለው እዚህ ላይ ነው። በዚህ ደረጃ ካልተማመን ደግሞ ካሁን በኋላ በመታወሩት ማንኛውም የፖለቲካ ፕሮፓጋንዳ ኮንፊደንስ የለንም። እንዳማራጭ ማናያችሁ ቢኮዝ ባዳን ናችሁ። የገባ ያለው የእስልምና አስተምሮት ኤክስትሪሚዝም አስተምሮት የባዕድ አምልኮ ነው። ኢትዮጵያ አይደለም። እኛ ኢትዮጵያ እስልምና ነው የምንፈልገው። እኛ ኢትዮጵያ ክርስትና ነው የምንፈልገው። እኛ ኢትዮጵያ ፕሮቴስታንት ነው የምንፈልገው። እኛ ኢትዮጵያነትና ሀገርን የሚያስቀድም የምንፈልገው እንጂ እናንተ ያርጋ ፍቅር ስሜትን የሚገል ለኢትዮጵያ የሚታገሉ ሰዎችን የሚያጠፋ። አድማጮች የምታዳምጡ ኢትዮጵያን ድምጽ የሬዲዮ አገልግሎት ነው። ቀደም ብላችሁ አዳመጣችሁት አባ መላ ናቸው። አባ መላ የማህደራነት የገንዘብ ማሰባሰቢያ ምሽት የክብር እንግዳ ናቸው። ስለ ትብብሩ እናመሰግናለን። ወደ አዲስ አበባ ነው የምናመራው። አሁን ብርሃኑ ይስማሃል? ይስማሃል? ኦኬ እሺ። እንደምሰንብታል ብርሃኑ? እንግዲህ ሰዓት ክናል ሻባባ አንተ ወደ ዜና አመራለን። ጤና ይስጥልኝ የአትላንታ አድማጮች። በኢትዮጵያ ጊዜ አቆጣጠር ዕለቱ ቅዳሜ የካቲት 8 2006 ዓ.ም ከምሽቱ 3 ሰዓት ከ26 ደቂቃ ነው። ዜናውን የማሰማችው አሸናፊ ብራኑ ነኝ። የሳምንቱ ዋና ዋና ዜናዎች፣ የኢትዮጵያ መንግስት አዲስ የድንበር ስምምነት እንዳልፈረመ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያረጋገጡ፣ እንግሊዝ ዓለም አቀፍ የልማት ድርጅት ለኢትዮጵያ የ70 ሚሊዮን ፓውንድ ድጋፍ አደረገ፣ አፍሪካ በኢነርጂ ዘርፍ ከአውሮፓ ህብረት ጋር ለመስራት ቁርጠኛ አቋም እንዳላት ተገለጸ፣ የአውሮፓ ህብረት ለኢትዮጵያ የባህል ልማት 260 ሚሊዮን ብር ድጋፍ አደረገ የሚሉት ናቸው። ሌሎች ዜናዎችም አሉን። የሳምንቱ አብይ ጉዳዮች ላይ የሚያተኩር የትንታኔ ክፍለ ጊዜ ይኖረናል። አብራችሁን ቆዩ። አሁን ዜናዎቹን አሰማችኋለሁ። የኢትዮጵያ መንግስት ከሱዳን መንግስት ጋር አዲስ የድንበር ስምምነት ያለመፈራረሙና አዲስ ስምምነት የሚፈራረምበት ምንም ምክንያት አለመኖሩን ኃይለማርያም ደሳለኝ አስታወቁ። ኢህአዴግ እንደ አውሮፓ አቆጣጠር በ1902 ዓ.ም አጼ ምኒልክ የፈረሙበትና የኃይለ ሥላሴ መንግስት በኋላም የደርግ መንግስት አስጠንተው የተቀበሉትን የድንበር ስምምነት የሚለውጥበት ምክንያት እንደሌለ ሰሞኑን ለጋዜጠኞች የገለጹት ጠቅላይ ሚኒስትር ኃይለማርያም ጥያቄ የሚነሳው አዲስ የድንበር ስምምነት ስለተፈጸመ ሳይሆን በ1996 እና በ2001 ዓ.ም የተደረገ ሁሉ በምርጫ ዋዜማ የሚነሳ ጉዳይ ነው ብለዋል። በአጼ ምኒልክ ዘመን የተፈጸመው የድንበር ስምምነት በወሰን መካለል ተግባራዊ አለመደረጉን ያስታውሱ ጠቅላይ ሚኒስትሩ ለዚህ ተግባር ኮሚቴ መቋቋሙን ገልጸዋል። ስምምነቱ በወሰን መካለል ተግባራዊ ሲደረግ በዚህ ዙሪያ ከህዝብ ጋር እየተወያየን የምንሰራው ይሆናል ብለዋል። እስካሁን የመካለል ስራው ይሰራ ከሚል ስምምነት ያለፈ ወደ መካለል የሚያደርስ ደረጃ ላይ እንዳልተደረሰም ጠቅላይ ሚኒስትሩ አስታውቀዋል። በኢትዮጵያ የግሉን የኢኮኖሚ ሴክተር ለማሳደግ የእንግሊዝ ዓለም አቀፍ የልማት ድርጅት የ70 ሚሊዮን ፓውንድ ድጋፍ አደረገ። በኢትዮጵያ በኩል ስምምነቱን የፈረሙት የገንዘብና የኢኮኖሚ ልማት ሚኒስትር ዴኤታ አቶ አህመድ ሼዴ እንደተናገሩት ገንዘቡ ፕራይቬት ኢንተርፕራይዝ ፕሮግራም ኢትዮጵያ በተባለ ፕሮጀክት አማካኝነት ለ45,000 ሰዎች የስራ እድል ይፈጥራል። ከእነዚህ መካከል 75% ያሉ ሴቶች ናቸው። እንግሊዝ ዓለም አቀፍ የልማት ድርጅት ተጠሪ ሚስስ ሚላኒ ሮቢንሰን በበኩላቸው የእንግሊዝ መንግስት በኢትዮጵያ የግሉን ኢኮኖሚ ሴክተር ለማሳደግ የጀመረው ፕሮግራም ለ7 ዓመታት ተግባራዊ የሚደረግ ነው ብለዋል።
አፍሪካ በኢነርጂው ዘርፍ ከአውሮፓ ህብረት ጋር ለመስራት ቁርጠኛ መሆኗን የወጡ የአፍሪካ ኢነርጂ ሚኒስትሮች ስብሰባ ሊቀመንበር አቶ አለማየሁ ተገኑ አስታወቁ። የኢትዮጵያ የውሃና ኢነርጂ ሚኒስትር አቶ አለማየሁ ተገኑ ትላንት በአፍሪካ ህብረት አዳራሽ በተካሄደው ሁለተኛው ከፍተኛ የአውሮፓ አፍሪካ የኢነርጂ አጋርነት ስብሰባ ላይ ባደረጉት ንግግር በአፍሪካና በአውሮፓ መካከል ያለው የኢነርጂ ልማት ትብብር ተጨባጭ ውጤት እያሳየ መሆኑን ገልጸው በኢነርጂ ዘርፍ መሰማራትና የጋራ ተጠቃሚነት ማረጋገጥ ለሚፈልጉ ሁሉ የአፍሪካ በር ክፍት ነው ብለዋል። የአውሮፓ ህብረት ለባህል ልማት የሚውል የ260 ሚሊዮን ብር ድጋፍ አደረገ። ድጋፉ ለኤፍድሪ የባህልና ቱሪዝም ሚኒስቴር የተሰጠ ነው። የባህልና ቱሪዝም ሚኒስቴር ከአውሮፓ ህብረት ባገኘው በዚህ የ260 ሚሊዮን ብር ድጋፍ በባህል ልማት ዘርፍ በሚቀጥለው 5 ዓመታት የሚከናወን ለኢትዮጵያ ልማት ባህልና ቅርስን ማስተዋወቅ የሚል ፕሮጀክት ቀርጾ ሰሞኑን ይፋ አድርጓል። ከከፍተኛ ትምህርት ተቋማትና ከቴክኒክና ሙያ መሰልጠኛ ኮሌጆች ተመርቀው የወጡ ወጣቶች ተደራጅቶ በመስራት ረገድ የነበረባቸው የአመለካከት ችግር እየተቀረፈ መምጣቱን ያስታወቀው የፌዴራል የጥቃቅንና አነስተኛ ኢንተርፕራይዞች ኤጀንሲ ባለፉት 3 ወራት ብቻ 32,000 ምሩቃን ተደራጅተው ወደ ስራ መግባታቸውን ገለጸ። ኤጀንሲው 100,000 ለሚደርሱ ምሩቃን ተደራጅተው ለመስራት የሚያስችላቸውን የቅድመ ዝግጅት ስልጠና ሰጥቷል። የግብጽ የውሃና ኢነርጂ ሚኒስትር መሐመድ አብዱል ሙታሊብ ስልክ ደውለው ወደ አዲስ አበባ ለመምጣትና ለመወያየት ባቀረቡት ጥያቄ መሰረት ወደ አዲስ አበባ መጥተው ከኢትዮጵያ አቻቸው አቶ አለማየሁ ተገኑና ከውጭ ጉዳይ ሚኒስትር ከተወከሉ ባለሙያዎች ጋር ባለፈው ሰኞ ለውይይት ቢቀመጡም ቀደም ሲል የያዙትን አቋም ላይቀይሩ ባለመቻላቸው ውይይቱ ከሶስት ሰዓት ቆይታ በኋላ ተቋርጧል። ግብጽ ቀደም ብላ ይዛው የነበረውን በኢትዮጵያና በሱዳን ተቀባይነት ያጣውን አቋም ሳትቀይር ነበር የቀረበችው። ቀደም ሲል ይዘው የነበረው አቋም ዓለም አቀፍ የባለሙያዎች ቡድን ተጨማሪ ጥናት እንዲያከናውን የሚለውና ግብጽ በ1959 አገኘሁት የምትለውን የውሃ ድርሻ አለመንካት የሚመለከተውን መተማመን ማጎልበት የሚል ሀሳብ መሆኑ ይታወቃል። በአዲስ አበባ የሚስተዋለውን የትራንስፖርት ችግር ለመቅረፍ በተያያዘው በጀት ዓመት ያለፉ 6 ወራት ብቻ 50 አዳዲስ አውቶቡሶች በአገልግሎት ላይ የተሰማሩ ሲሆን በቀጣይ 6 ወራትም ተጨማሪ 50 አውቶቡሶች እንደሚሰማሩ የአዲስ አበባ መንገድና ትራንስፖርት ቢሮ አስታወቀ። 2007 ዓመተ ምህረት ብቻ 250 አዳዲስ አውቶቡሶችን ለማስተማራት እቅድ መያዙንም ቢሮ አስታውቋል። የአዲስ አበባ ትራንስፖርት ስርዓት ለማካለል በሁለት አቅጣጫ 34 ኪሎ ሜትር ርዝመት ያለው የቀላል ባቡር መስመር እየተዘረጋ መሆኑ ዝርጋታውን በ2007 ጥር ወር ላይ ይጠናቀቃል ተብሎ እንደሚጠበቅ ይታወቃል። እንግዲህ ዘውዱ፣ ለእለቱ ያለን የሳምንት ዜናዎች እነዚህ ናቸው። በጣም አመሰግናለሁ አሸናፊ። አድማጮች የምታዳምጡት ኢትዮጵያን ድምጽ የሬዲዮ አገልግሎት ነው። ፕሮግራማችን ይቀጥላል ከዚች ሙዚቃ በኋላ። ነገሮች ብዙ ያስገርሙኛል። አንዳንድ ነገሮች ብዙ ያስቁኛል። ስቄም ሀሳቤም አብረው ይስቃሉ። ደርሶ አንድ ቀን አለ የቀን አጋጣሚ አስመስሎ የሚያሳይ ሁሉንም ተስማሚ። አንዳንድ ቀን አለ ከቀኖች ቀፋፊ በማይረባ ምክንያት ስሜት ያስከፊ። አንዳንድ ሰው አለ በገዳም ያበዛ በጥንቶቹ አታሉ መርዙ የሚነዛ። አንዳንድ ሰው አለ ቁም ነገር አዋቂ በመልካም ምግባሩ
ለሰው ተጨናቂ አንዳን ነገሮች ብዙ ያስገሩ አድማጮች እንደምን ተደምጥተን እንደምን ሬዲዮ በግሉት ነው ፕሮግራማችን ይከተላል ወደ አዲስ አበባን ማሸናፊ እሺ የሳምንቱ ዋና ዜና የነበረው የጠቅላይ ሚኒስትሩ ጋዜጣዊ መግለጫ ነበር የተለያዩ ድህረ ገጾች ሬዲዮኖች ዘገቦታል ዋናው በካንተ ይታ ዋና ነው ብለህ የምትለው ምን አግኝተህበታል በዛ ብንጀምር እንግዲህ ዋናው የሚለው ነገር ብዙዎቹ ትልልቁም ነገሮች ናቸው ግን ዋና የምለው ጭቅጭቅ ፈጥሮ ስለነበረ ወዲያና ወዲህ ሲነጠን የነበረው ጉዳይ የዚህ የኢትዮ ሱዳን ድንበር ስለሆነ ዋና ብዬ ያተኮርኩበት ብዙዎቹ ሚዲያዎች ያተኮሩበት እሱን ነው አብ ካነሳ አይቀር እኔም ወደ ሌላ ጋር ልሄድ ነበር ግን ዋናው እሱ ላይ ነው ትኩረት ሰጥተው ብዙዎቹ የተከራከሩበት ያወሩበት የተቃዋሚ ድርጅቶች ለምሳሌ ሰማያዊ ፓርቲ ወንደር ድረስ ሄዶ ሰልፍ አድርጎበታል የተለያዩ ተቃዋሚ ድርጅቶች ባለፉት እኔ እስከማስታውሰው 10 አመት 12 አመት እየወደቀ እየተነሳ የሚደረግ ክርክር ነው እንደማስታውሰው በ2004 አካባቢ መስለኛል በፈረንጆች ቆጠራ የአንድ ጋዜጣ ላይ ፕሮፌሰር አሁን ሳስታውሰው እንደም ፕሮፌሰር መስፍን የጻፉ ጽሑፍ ነበርና ያንን መሰረት አድርጎ ብዙ ውይይቶች የተጀመሩበት ጊዜ ነበር ያኔ ከዛ በኋላ እየወደቀ እየተነሳ በተለይ ውጭ ደግሞ የደንበር አካላይ የደንበር ኮሚሽን ብለው ራሳቸውን ያቋቋሙ ሰዎችም ደግሞ አሉ። እነሱም ያነሱት ይወድቃል ይጥላል። ግን አሁን እንዴት ነው አሁን ጠቅላይ ሚኒስትሩ የተሰጠም የምንቀበለውም የምንሰጠውም ምንም ነገር የለም ካሉ በኋላ ሁሉ አሁንም ጥርጣሬ አለ ያለ መቀበል አለ ምናልባት አዳምጥ ይሆናል ሁለት ክርክሮች ነበሩ በአሜሪካን ድምጽ ሬዲዮ ከሁለት ቀን በፊት ምንድነው እዚህ ሁሉ ዋናው ምንድነው ማለት ያለ መቀበል መንግስት ከተናገረ በኋላ እሺ እንግዲህ ያው የጠቅላይ ሚኒስትሩን ፕሬስ ኮንፈረንስ ሁሉም ሲያዳምጠው ይመስለኛል ግልጽ ነገር ነው የተናገሩት ያልተቀበሉ ሰዎች አሉ ቪኦኤ ላይ ሰምቻቸዋለሁ ፕሮፌሰር አለማንተ ገብረስላሴ የሚባሉ ከዛ ያው ሰማያዊ ፓርቲ አስቀድሞም ሲያዋክበን የነበረው በዚህ ጉዳይ ላይ ሰማያዊ ፓርቲ ቀርቦ አዳምጫቸዋለሁ እና የፕሮፌሰር አንተአለም ገብረስላሴ የሚባሉ በተለይ አንድ የገረመኝ ነገር አለ ከዚህ ጋር ተነስቶ ወደ አሉት ነገር ከመግባቴ በፊት እሱን ላነሳ ፈልጌ ነው የኢትዮጵያ የድንበር ጉዳይ ኮሚቴ የሚባል ነገር ውስጥ ያሉ ሰው ናቸው እና የኢትዮጵያ የድንበር ጉዳይ ኮሚቴ የሚለውን ነገር ስሰማ የሚያስገርም ነገር ሊሆነው የአሜሪካ ነው ያሉት እነዚህ ሰዎች ምናልባት እንግዲህ ዜግነታቸውም አሜሪካ ሆኖ ሊሆን ይችላል ማን ነው የኢትዮጵያ የድንበር ጉዳይ ኮሚቴ ብሎ የስልጣን የሰጣቸው የኢትዮጵያ ድንበር ጉዳይ እኮ የኢትዮጵያ ህዝብ ጉዳይ ነው የኢትዮጵያ ህዝብ ጉዳይ ደግሞ በጉዳይ ላይ ለመከራከር ደግሞ የኢትዮጵያ ህዝብ ውክልና ያስፈልጋል ከዚህ ነው የኢትዮጵያ ህዝብ ውክልና ያገኙት እነዚህ ሰዎች የኢትዮጵያ የድንበር ጉዳይ ኮሚቴ ብሎ እንደውም የገረመኝ ለተባበሩት መንግስታት ደብዳቤ ጽፈናል ብሎ ትክክል አዎ የተባበሩት መንግስታት እኮ የመንግስታቶች ድርጅት ነው የግለሰቦች ድርጅት አይደለም መንግስት ማለት ደግሞ በህዝብ የተወከለ ማለት ነው የትኛውን የህዝብ ውክልና የያዙ መንግስት ሆኑና ነው የመንግስታት ማህበር ውስጥ ገብተው ይህንን ነገር ደብዳቤ እስከ መጻፍ ድረስ የደረሱት እና ይሄ ነገር በጣም ወዝም ብዬ ሳስበው ይሄ ራሳቸው ሌላው ላይ የመሾም አይነት ነገር ነው ይሄ የሚያስፈራ የዲክታተርነት ስሜት እንዳለ ነው የኢትዮጵያ ስለ ራሷ አቅ ወከለኛ ያውቅለታል የሚል ነገር ነው ያየሁበት እና በጣም ያስገረመኝ ነገር ነው የኢትዮጵያ የድንበር ኮሚቴ የሚባል ነገር የኢትዮጵያ ህዝብ ከወከለ ውጪ ማንም ሊኖር አይችልምም አይገባውም ሞራሊም እነሱ ሲያስቡ ፕሮፌሰር ናቸው እኚህ ሰውዬ ምን ብለው ነው የድንበር ኮሚቴ ነኝ እንግዲህ የኢትዮጵያ ህዝብ ማያውቀውን ነገር ከዛ በኋላ ቀጥል ወደ ተናገሩት ነገር ልግ እሺ ጠቅላይ ሚኒስትር የተናገሩትን እንዳልተቀበለው ነው የነገረው እና አሻሚ ነው ያለ ምኑ ጋር እንደሚያሻማ ግን የጠቅላይ ሚኒስትሩ የሰማችሁ ሰዎች ታስባላችሁ የጠቅላይ ሚኒስትሩ ግልጽ ነገር ነው የተናገሩት የ1902 ስምምነት አለ ይህ ስምምነት መሬት ላይ አልተከለለም መሬት ላይ
اندي كلال انا درغان لنيالو عشاني نو لما نت بروفيزارو من دنيا متوت يا غوين كارتان من سنا متونا يا غوين كارتان كذا اندجنا سلو من نتوال يا غوين كارتا تقباينة تليلو لنمي لنجرا متونا ولت نجرا درغوت كذا تقلق نسرو يا غوين امبارتا تقبيانو يالو اسمسلو يهنن يا عرو كذا تو بروفيزارو ناجو راي مصر هاي لمارا يقوين علالو يليل اسلم منك علاورو يالو عند نجر بيشانو قادمي لقاي تدرجة اسلم منك علا مريك لاي دي ماركي قال تدرجة إذن دي ماركي تدرجة لنا دي ماركي هي تدرجة لنا سنن نكبل لنا سنية مزر الناس امرانا علالو يقوين اني بارو تككلو تككلا لنا علالو انا منوغانو አሻሚ እኮ አሻሚ ብለው ሲሉ አሻሚ ያቀረቡት ፈቶ ናቸው የጎይን የሚባል ነገር ይዘው መጣው ለኛንም ለኛም ግራ የሚያጋባ አሻሚ ነገር ይዘው ያቀረቡት ፕሮፌሰሩ ናቸው እሺ የሰማያዊ ፓርቲም ሊቀመንበር አቶ ይልቃልም እንደውም መንግስቱ ሻታውን እስከ ማለት የሚደረሱበት አካሄድ ነገር አለና እንዴት የት ቦታ ነው መንግስት እኔ ምልህ መንግስትን መቃወም ትክክል ነው በምልክ መሰረት ካለህና አጀንዳ ካለ ጥሩ ነው ትክክል ነው መሆንም ደግሞ ያለበት ነገር ነው ግን የት ጋ ነው መንግስት ከዚህ በፊት ሰላማዊ ሰልፍ የሄደን ያሉበት ዋናው ምክንያት እንደውም ጥያቄ ደብዳቤ ጠይቀን ደብዳቤ ጠይቀን ለደብዳቤያችን መልስ ላልሰጠ መልሱን ይንገረን አለበለዚያ ሰላማዊ ሰልፍ እንወጣለን ብለው ነው ሰላማዊ ሰልፍ የወጡት አሁን ጠቅላይ ሚኒስትሩ ወጥተው የለም እኛ ያደረግነው ነገር የለም ብለው ተናገሩ ያ መልስ አይደለም ወንስ ደሞ ሌላ የሚፈልግ ነገር አለ ወዴት ያመራ ነው እኔ በጣም እንትን ያደረገኝ ግራ እየተጋባኝ ሳይሆን እንደው ነገሩ እየጠፋ የልጫዋታ ይሆነብኝ ሆነ መጣ ያ አዎ መሰለ እንግዲህ ይመለስልን ነው ዋናው ነገር ተዋውሏል መንግስት ስለዚህ ጉዳይ ያስረዳ ነበር ጥያቄው እሺ መንግስት ደግሞ ምንም አዲስ ነገር ወደፊት የተራመደ የሚገለጽ ነገር ስላልነበረ ድሮውንም ሲሰራ የነበረ ነገር ይሄንን አካል የሚለው ነገር ሲደረስ ስለነበረ ይሄ አዲስ ነገር አይደለም በሚል ነበር ዝም ያለው የለም መሬት ሰጣሃልና ውጣና ተናገር አሉ ወጣና ተናገረ ፓርቲዎች ምክር ቤትም በኩል ሌሎች ፓርቲዎች አነሱና እንደ ገዢ ፓርቲ ያድግ ተናገረ ከዛ በኋላ እንደ መንግስት ጠቅላይ ሚኒስትሩ መጡና ተናገሩ ሲናገር ደግሞ የተናገረው ውሸት ነው አሉ ዝም ሲል አለመናገሩ ኃጢአት ነው ሲናገር ደግሞ የፖለቲካ ታክቲክም ቴክኒክም ምናምንም የሚያውቁ አይመስለኝም እንጂ አዎ የቀለም አብዮት ላይ በተለይ አንድነት ላይ ይታያል አዎ አነሰም በዛም ትንሽ ከነሱ የተሻሉ ስለሆነ ሰማይ ፓርቲ ኮንደ ፓርቲ ምን ይቆጠር ነገር አለ እዛ ጋውን ክሊርሊ ታየዋለህ ሁሉንም ነገር ዋጋይ ማሳጣት ነገር ግን ምልክ መንግስትን እንደ ለመንግስት ተቋሞቹን በሙሉ ፍርድ ቤትን የምርጫ ቦርድን ጠቅላይ ሚኒስትሩን ሌሎችንም ሚኒስትሮች ፍርድ ቤት እነዚህ ነገሮች በሙሉ የኢትዮጵያ ቴሌቪዥንን ዋጋ የማሳጣት ነገር አለ ይሄ ወደ ቀለማቢዎች ሲኬት መጀመሪያ መንግስት ተቋሞች ዋጋ የማሳጣት ስልት አለ እና ይሄ ነገር ከሱ ጋር ይመሳሰላል ግን የሚገርመው ሰማያዊ ፓርቲ የቀለማቢዎች የሚባለው ነገር በዚህ መንገድ ነው የሚሄደው የሚለውንም ነገር የሚያውቁ አይደሉም ብቻ መንግስት መጥላት አለበት ምን ጊዜም ህዝብ መንግስት ላይ መነሳት አለበት የሚል አቋም ስላላቸው በጨፍኑ ነው የገባቸው በቃው ተቃውሞ ብቻ በሚለው ነገር ነው ያገኙት ስለ ቀለማቢዎች የሚያንብበው የሚያቆም አይመስለኝም እስቲ ወደ ኋላ ልመልስልና አዎ የጠቅላይ ሚኒስትሩ መልስ ላይ አሁን ያነሳቸው ዶክተር አለም ማን ነው ፕሮፌሰር አለም አንተ አዎ ሳቾ ሲናገሩ የጉዌንን መስመር ተቀብሏል ኢትዮጵያ መንግስት አይነት ነገር ነው ከሁለት ሳምንት በፊት ፕሮፌሰር መስፈን መግለጫ ሰጥቷል በደርግ ጊዜ የሚሰሩ ናቸው በዚህ ኮሚቴ ላይና
የጎይን መስመር እንደም ለኢትዮጵያ መሬት ሰጠ የሚል ነገር ያዳመጥኩ መሰለኝ ካረሳሁት በስተቀር እና የትኛው ነው ነው አሁን እንትን ያደረገኝ ምናልባት አሻሚ ነው ብሎ የሚሉት ለኢትዮጵያ የተሰጠው መሬት ወደ ሱዳን ይመለሳል በዛ በጎይን መስመር መሰረት ለማለት ነው ወንስ የትጋን የሚያሻመው አሁን እዚህ ያሻማል የሚለው ላይ ለምን ነው አንድ ሁለተኛ ነገር ወደ ሰማያዊ ፓርቲ ልምጣና ፕሮፌሰሩ ከተር እነሱ በጠሩ ስብሰባ ላይ መጥተው ማስረጃ አምጡ ብለው ጠይቀዋቸው ነበር ምን ማስረጃ ይዞ ነው እናቱ ይልቃል ወይ ኢንጂነር ይልቃል መንግስት ዋሸ ብለው ይሉ የሚችሉት እሺ እንግዲያው ሁለት ጥያቄዎች ናቸው ከዚህ ከጎይን ልጀምርልህ ጎይን የምትነሳው የሻለቃ ጎይን የሚባለው ሰውዬ ያሰመረው መስመር አለ ነው ያሉትና አሻም የሚለውን ነገር ሲያነሱ ፕሮፌሰር አለማንተ የጎይንን ያነሱ መንግስት ግን የጎይን የሚባለውን ነገር ጠቅላይ ሚኒስትሩ ግን አላነሱም የጎይን አለ ማለት መኖሩንም በቃ አዲስ ነው በቃ በስምምነቱ መሰረት ይሰመራል ብቻ ነው ያሉት ትክክል ነው ትክክል አይደለም ማለት ነው እንግዲህ ያ አቶ ፕሮፌሰር አለማንተ ያነሱት ነገር ፕሮፌሰር መስፍን ከሳልካወር በፊት ወር ከሶስት አመት በፊት ከማይ ፓርክ ሰልፍ ከመጥራት በፊት ነግረውን ነበር ምንድነው ያሉት እንሳቸው የጎይን ማስመር ጀመረ ነው ያሉት በራሱ አዎ በግሉ እና ሲያሰምር በስምምነቱ መሰረት ሲያሰምር ቆየና ትንሽ ሲቀረው በደብዳቤ ተው ተባለ ይሄ በደብዳቤ ተው እንዲባል ያስደረገው ደግሞ ጣሊያን ነው ጣሊያን ተው ከተባለ በኋላ ወደዛ ለኢትዮጵያ ስምምነቱን ባትፈቅድ ወደ ዌስትዋርድ ወደ ምዕራብ ተፋ ተደርጎ ለኢትዮጵያ የማይገባት መሬትን የሰጠ ሌላ ካርታ ከደብዳቤው ጋር ደረሰው የሚል ነገር ነው ያወሩልኝ እንግዲህ ይሄ ምንድነው የሚያሳየው ፕሮፌሰር መስፍን የበደር ጊዜ ዛ ቦታ ላይ ጥናት ካደረጉት አንዱ ናቸው እና ይሄ ምንን ያመለክታል ወይም በትክክል ነበር ሲያሰምረ የነበረው እንደው ያስቀመጣቸው ብሎ በስሚንቶ የሚያልተጣበቁ ድንጋዮችን ቢሆን ሲያካልል ቆይቶ ነበር በኋላ ግን ጣሊያን ለራሷ ስትል እልፍ አደረገችው እና ለኢትዮጵያ የማይገባ ሰጠች ብለው የጎይንን የተቀበሉት እንደውም ፕሮፌሰር መስፍን ናቸው ፕሮፌሰር መስፍን ተቀበሉት ማለት ደግሞ ሰማያዊ ፓርቲን ተቀበሉታል ማለት ነው አሁን ያላለው መንግስት ነው መጥ ያለከኩበት የጎይንን የተቀበሉት ፕሮፌሰር መስፍን ናቸው ፕሮፌሰር መስፍን ተቀበሉት ማለት ዋና አድቫይዘሩና ምናልባት መስራቹም ከጀርባው ነው ስለሆኑ ሰማያዊ ፓርቲ ነው የተቀበለው በዚህ ደረጃ ነው እንግዲህ አሁን ጎይን የሚባለው ነገር የሚያነሱትና አሻሚ ነገር እየነገሩን ያሉን አንድ በዛ በኩል ጣሊያን ያሰመረችው አለ አንድ ጎይን ያሰመረው አለ ይላሉ ያደናግሩንና አሻሚ ነገር የሚያወሩልን ለሱናቸው መንግስት እዚህ አይነት ነገር ውስጥ ይሄ ነገር ግን ባጭር ጊዜ የሚያልቅ ይመስላል ወንስ ምናልባት ምልስ አሁን ጠቅላይ ሚኒስትሩ እንዳሉት በየምርጫ ዋዜማ የሚነሳ ሐሳብ ነው ብለዋልና ምናልባት ከምርጫው በኋላ ከአመት በኋላ ደግሞ እንደገና ይጣፋና ሌላ አምስት አመት ተጠብቀን እንመጣለን ወንስ እንዴት ነው እነሱ በቃ ሁሌ ሊያነሱ ይፈልጋሉ በምንም መንገድ ቢሰመር በምንም ምክንያቱም የድንበር ነገር የዜጎችን ቀልብ ሊገዛ የሚችል ነገርና በቀላሉ ማደናገር የሚቻልበት ነገር ስለሆነ መቼም ቢሆን ቢሰመረም በምንም መቼም ሊያቆሙት አይችሉም እና ሁልጊዜ መነሳቱ አይቀርም ከተሰመረም በኋላ ነው ሲያገረሽባቸው የሁልጊዜ እያነሱት በዚህ ተሰጥቷል በዛ እንደዚሁ አሻሚ ነገሮች እየነገሩ ማይገባ ነገር ለህዝብ እየነገሩ አሁን እንደሚሉ አንዴ ጎይን ይሉናል አንዴ ጣሊያን ሰፋ አድርጎታል ይሉናል እንደዚሁ ሲያደነባብሩን ይኖራሉ ለምሳሌ አሁን እኮ ቢካለን የለም እኛ ሰፋ ተደርጎ እኮ የተሰጠንንና ህዝብ የሚያውቀውን ወሬ አሳልፎ ሰጠ ይሉናል ያኛውን ደግሞ የለም ኢትዮጵያ የማታውቀው ነው ይሉ እዚህ አይነት ኮንፊውዥን ውስጥ ነው ያሉት እና አሻሚ ነገር እየነገሩ ያሉ እነሱ ናቸው ፕሮፌሰር መስፍን አንተ ቅድም እንዳልከው ሰማያዊ ፓርቲ እኔ ምንም ማስረጃ የለኝም በዚህ ጉዳይ ላይ ሰማያዊ ፓርቲ ያቀረበልኝ ምንም ካርታ የለም ብሏል እውነትም ያቀረበው ካርታ የለም መስጠቱን የሚያሳይ አሁን ጠቅላይ ሚኒስትሩን ሁልጊዜ መዋሸት ልማዳቸው ነው ስለሆነ ሲል ያን ጊዜ ለፕሮፌሰሩ እንኳን ያላቀረበው ካርታ ነው ምን ይዞ ነው ትክ አንተ እንዳልከው እኮ ምን ይዞ ነው ምን ማለት በጣም ችግር ነው ታያዝ የሚወራ ወሬ ደግሞ ምን ማለት እንደሆነ አስቡ ምን አይነት ፉሊሽ ነገር እንደሆነ የሌላው ደረጃ ነው ያለው እሺ የነሱ እንደሱ እናርገናል ሌላው ከሰሞኑ እኔ ብዙ ጊዜ አድማጮች የማይጋሩኝና ብዙ ጊዜ ወቀሳ የሚያደርጉበት ነገር ቢኖር ምንድነው ኢትዮጵያ ውስጥ ተቃዋሚ ድርጅት የለም ተቃዋሚ ፖለቲካ ድርጅት የለም በየሁል ጊዜ እናገራለሁ ምክንያቱም ለኔ ተቃዋሚ ድርጅት ወይ ፖለቲካ ፓርቲ የአማራጭ ፕሮግራሞች ገዢው ፓርቲ
ያለውን መኮንን ብቻ ሳይሆን የሚስማማበትን ተስማምቶ የማይስማማበትን ኮንኖ ግን አማራጭ ይሄ ያለኝ ስለዚህ ኑና መረጡኝ እና እኔ ስመጣ ይሄን አመጣለሁ የሚል የለም የሚል አቋም አለኝ አሁንም እዛው ላይ ነው በዛው እየገፋውበት ይሄርኩኝ ነው ምክንያቱም ለዚህ ሁሉ የምነግርህ ደግሞ የምለው በተደጋጋሚ የማየው ተቃዋሚ ድርጅቶች የሚባሉት ምክንያታዊ ሰልፍና ምክንያታዊ ስብሰባ ምክንያታዊ መግለጫዎች ሲሰጡ ነው አሁን የመላ ኢትዮጵያ አንድነት ድርጅት ለመላ ኢትዮጵያ ይቆምኩ ነው ብሏል አሁን ደግሞ ከሰሞኑ አቶ ዓለም ነው መኮንን የሚባሉ የቤደ ምክትል ናቸው ለሳቸው አማራውን ሰደቡ ብለው ሰላማዊ ሰልፍ ለመሄድ ለባህር ዳር ለማድረግ ተዘጋጅተዋል በዛው መጠን ደግሞ ለፍርድ ይቀርቡ ሰውየው እና ፍርድ ቤት መቅረብ አለባቸው ከስራ መባረር አለባቸው በ24 ሰዓት ውስጥ ይሄን ካልተደረገ እርምጃ እንወስዳለን ወደሚል አንዳንድ ጊዜ እኔ ቃላቱ ያስፈራኛል ምናልባት ለአሜሪካን ድምጽ ሬዲዮ ሲሰጡትና ለጀርመን ድምጽ ሲሰጡ እኛ እኔ ስለምሰማው ደነግጣለሁ ኢትዮጵያ ውስጥም እንደዛ የሚሉ ናቸውና የት ነው የሚያደርሰው አንደኛ ሰውየው ሲያሉት ይሄን ይላል እኔ ምልህ አዳምጫለሁ በተደጋጋሚ አዳምጫለሁ አንተም ሳታዳምጡ አልቀረህምና ለዚህ ነው ይሄን ያነሳሁልህ ምንድነው ትምክተኛ ሁሉም ጋር ያለ ነገር ነው ለምን ሰውየው ላይ እንትን የተደረገው ወይ ነው ሰውየው ተናገረው ከሚለው ላይ ስንነሳ መጀመሪያ አሁን እንግዲህ ሰውየው የተናገረው ነገር ምን መጥፎ ነገር አልተናገረም ግን አማራን አይደለም የተሳደበው አማራን አልተሳደበም ትምክተኛ አማራን ነው የተሳደበው ስድብ አይደለም እኮ ቢያሳጣ ነው የሚባለው ትምክት አንድነት ይያሉ የሚጮሁት እነሱ አይደል እንደ ኢትዮጵያ አንድነት ይያሉ የሚጮሁት ወደ አንድነት የሚወስደን ትምክህት አይደለም ስለ አንድነት እኮ ነው እየሰበከ ያለው አንድ እንድንሆን ትምክህትን ተው ያለው ዘይት ኢትዮጵያ ለመገንባት የትምክህትን ለሐቅ መራገፍ አለበት ያለው ስሩ አማራን እየተሳደበው አይደለም ወደ አንድነት እንዳንሄድ የሚያደርገን ሌላውን የሚቃወመውን አማራ ነው። ትምክህት ደግሞ አማራው ብቻ እኮ አይደለም። የሚገርም ኦፒዲዮም እንደዚህ ነው። የኦሪት ኦፒዲዮም ሁሉ ጊዜ ጠባብ ኦሮሞዎችን እንደሰደበ ነው። ይቡማ ነው የሚለው ጠባብነት ኦፍ ቱሉማ ይለዋል። ራስን ከፍ ከፍ ማድረግ ሁሉ ጊዜ እንደወቀሰ ነው። አይደል ነው ሌሎችም ውስጥ እንደዚህ ሊኖር ይችላል። የኦሮሞ ህወሓት ውስጥም እንደዛ አይነት ነገር አለ። ህወሓት ውስጥም አለ ሁሉ ጊዜ እና ትምክህት ማለት ዘረኝነት ነው። እኔ ትልቅ ነኝ እናንተ ግን ትንሽ ናችሁ ማለት ነው። ትምክህትና ዘረኝነት የማይነጣጠሉ ነገሮች ናቸው። ዘረኝነት ደግሞ ወደ አንድነት አይወስደንም። ስለዚህ ይሄን አንድነታችንን ሊያጠፋ የሚችለውን እነሱ ሁሌ የሚጮሁለትን አንድነት ማለት ነው ሊያጠፋ የሚችል ነገር ስለሆነ ትምክህት ይሄ ትምክህት ይጥፋ ነው። አማራ አይደለም የተሰደበው ትምክህተኛ አማራ ነው። ትምክህተኛ አማራውንም በኢትዮጵያ አደገኛ ስለሆነ መቀረፍ አለበት። ትምክህተኛ አማራ ነው ግን አማርኛ ተናጋሪዎች ደግሞ ያን እንደዛ ነገር መስማት የማይፈልጉ ነው። አማርኛ ተናጋሪዎችን ያን እንደዚህ ውክልናው ማን አሁን ቀደም እንዳነሳው እንደዛ እንደ ድንበር ኮሚቴ ማን እንደወከለ ማን እንደዚህ ግራም ያጋባ ነው። አማርኛ ተናጋሪውን አያስደስትም ብለን ስንል አያስደስትም የሚለው ሰውዬ ማን ነው? ወይንም ትግርኛ ተናጋሪውን አያስደስትም ብለን ስንል የትግርኛውን ተወካይ ማን ነው ወደሚለው ልንሄድም ነው። ግን እነዚህ ሰዎች የኢትዮጵያ ለኢትዮጵያ ነው ይያሉ አሁን የመላው ኢትዮጵያ አንድነት ድርጅት እንደገና ደግሞ ወጥተው ደግሞ ወደ አንድ ክልል ወይንም ደግሞ ዋንድ ወደ ጎሳ ወይንም ወደ ጎጥ ይሄዱ ነው። የት ላይ ነው ተቃዋሚነታቸው? ምንድነው ተቃዋሚነታቸው ንገረኝ። ምን እኔ ተቃዋሚዎች አይደል ይኸውልህ ትምክተኞች ናቸው ራሳቸው። እና ሰውየው እኮ በደንብ ተናግሮታል። ማንም ስም ያወጣ ፓርቲ በሙሉ ወደ አማራ ክልል ይወጣል ብሏል። ለምንድን ነው የሚወጣው? ትምክተኞች አሉ ብሏል። እና እነዚህ ትምክተኞች ናቸው እና እዛ ትምክተኛ ፈልጋ ነው የሚሮጡት። ግን ትምክተኞች ስለሆኑ ነው ወደዛ የሚሮጡት። አው ግን አማራው እምልህ ወደ አለበት ቦታ ነው ቦታ ላይ ነው የሚንደረደሩት። ስልጣን ላይ ያለ ሰው ስልጠይቅ ስልጣን ላይ ሆነው እንደዚህ አይነት ነገር መናገር ትንሽ አይከብድም? እምልህ የባዴኑ ሰውዬ ነው የምትለኝ? አዎ የባዴኑ ሰውዬ እኮ አንደኛ ይሄ ነገር ፎርማል ስብሰባ አይደለም።
ኢንፎርማል ተባለ ኢንፎርማልም ቢሆን ኢተርቤስ የሚገርም ረሰበርሳቸው ሲሲሉ በተለይ ትንክህት ላይ አንካራ አቋም ያላቸው ምክንያቱም ትንክህት ለአገር አንድነት አደጋ መሆኑን ስለሚያቆም ትንክህት ላይ ያላቸው አቋም መለስ ዜናዊ ቆል ግዜ ሲናገሩ የነበረው ነገር ነው ተፈራዋል በጣም በተለከረ ቋንቋ ተናግረዋል እንዴ ልጋግ የምትለው ነገር ደብራቸው ካሉ ለበስተቀር እነሱ ሰዎች ትምክተኞች ናቸው የነሱ አይነት ሆነ መጥፋት ያለበት አለ እኔ አሁን በቀደም አንዱ አስተያየት ሰጥቶ ያየሁት ነገር አለ አንድ የአውራምባታንች ላይ ለወጣ ጽሁፍ አስተያየት ይሰጣል why it is that only amhara elite denounces ethiopia ethnic federalism በሚል የወጣ ጽሁፍ አለ ጽሁፉ ሌላ ጉዳይ ነው እዛ ላይ አስተያየት ይሰጣን ሰው ያለውን ባጭሩ ልንገር let's accept the fact without amhara ethiopia is nothing look what happens when tigray is leading in it would be worse if it was oromo forget the rest as they can't bring 100 educated people together now ethiopia they just started learning now and gambella somalia and afar just for a number only so if you love ethiopia we need amhara to keep the country for centuries and will do for the coming centuries as well take history or religion there is always some clan chosen to lead it የዚህ አይነት ማታማራዎች ያሉት ታዲያ ለአጫብ አይደለም ግን እነዚህ ሰዎች የአማራ ልቃቅ አንድነታችን ይፍረስ ቆይ ነው ማለት እነዚህ የተወሰኑ ሰዎች ናቸው በነዛ ምክንያት ተብሎ ለሁሉም እንትን መጨፈለቅ አለበት ወይንም ደግሞ ሁሉም እየተሰደበ ትምክተኛው ኮሬታ አው ትምክተኛው ነው ግን ለነዚህኞች አሁን የተቃዋሚ አሁን ሰላማዊ ሰልፍ የሚያደርጉት ሰዎች በምን አይነት ሁኔታ ነው ሁሉም ሰው ተሰደበ ሊሉ የሚችሉት ወይንም ተሰደበ ብሎ ማለት የሚችሉት እነሱ መቼ ያስባሉ በቃ ብቻ የሰሙት ነገር አንድ ልጋግ የምትል ቃል ሰምተዋል እዛ ጋ በቃ አለቀ ማን የተባለው ከዛ በኋላ አማራ ከሚለው በፊት አጀክቲቭ አለች እሷን መስማት አልፈልጉም ምክንያቱም አይፈልጉም እነሱ እኮ ሁልጊዜ ቀልባቸው አንቴናቸው ህዝብ የሚያስጨው ነገር ስለሆነ የሚሰበስበው ያቺ ልጋግ የምትለዋን ያዙት እና ከአማራ ጋር ነች የተለጠቀችው ትምክህት የምትለው አረሷታል ትምክተኛ አማራውንም ልጋጋም ነው ትምክተኛ ኦሮሞ ልጋጋም ነው እና ልጋጉ መስፋት የለበትም ምክንያቱም አንድነታችንን አደጋ ላይ ይጥላል ይሄንን ነው ሰውዬው የተናገረው ከስልጣኑ አኳያ ትክክል ነው ተብለ ተገምታለ ኦፍኮርስ ምክንያቱም ይሄ ሰውዬ የዚህ ቻገር ዩናይትድ መሆን በፌደራሊዝሙ ተጠብቆ እንዲቆም የማድረግ ኃላፊነት ወስዷል የባአዴን ጽፈት ቤት ኃላፊ ነው ስለዚህ እነዚህ አደጋ የሚያመጡት ነገሮች በሙሉ ፍለፊት ቆሻሻዎች ናቸው ብሎ መናገር አለበት አካፋን አካፋ ማለት መቻል አለበት ስለዚህ አካፋን አካፋ ነው ያለው አዎ እሺ ባለፉት እንደ ተናገርነው የግብጽ ነገር ዝም ብለን የምንተው ነገር አይደለም በዚህ በሳምንቱ የግብጽ የውሃ ሚኒስትር አዲስ አበባ ነበሩ በፈቃደኝነት መጥተው ለተወሰነ ሰዓት ተሰብስበው መሳበልተው ሄደዋል ምንድን ነው አዲስ ነገር ይዘው የመጡት ምንስ ይዘው ሄዱ ምንም አዲስ ነገር ይዘው አልመጡም አንድ ጽሁፍ አይቼ ነበር በኋላ ላይ ነው ኤትላይ ነው የወጣው እኛም ግድቡንም ገነባለን ግብጾች ማውራታቸውን ይቀጥሉ ነው ምናምን ያለ እኛም ገነባለን እነሱም ያወራሉ በቃ ይሄ ነው ያለው ነገር የተጨነቁም ይመስላል ይሄ እንትን ውስጥ ነው ላምሳት ወልዳ እንዳትተወው ልጇ ነው እንዳስለሰው ፈጃት እንደሚባለው አፕሮች አቮይዳንስ ኮንፍሊክት ውስጥ ገብተዋል እንዳይተውት አንድ ሪጅድ የሆኑበት ነገር አለ አባየኛ ነው የሚለው እንዳይገፉበት በምንም መንገድ ሊመጡበት አይችሉም ስለዚህ የሚያደርጉት ነው የማጣት አይነት ነገር ነው እስኪ መጣው ብለው መጡ እሺ ምን ይዘው መጡ ሲባሉ አይ ያው የድሮ ነው ያለኝ አሉ አንድ ጊዜ አሸናፊ አንድ ኮመንት መጥቷል አሁን ቴክስት ያደረገልኝ ሰው አለ አለምነህ አለቆቹን ማስደሰት ይፈልጋል እና ያንን ማድረግ ማለት አልነበረበትም ወይንም ማድረግ አልነበረበትም ብሎ አንድ ማን እንደሆነ ማላቀም ግን ቴክስት አድርጎ አሁን እሱን እንድታውቆ ነው አለቃ ከማስደሰት ካለማስደሰት ያኔ ወል ልለው ይችላል ወይ ለምሳሌ ምክንያቱም አንድ ነገር ላይ በጣም ስትፋፋና ያ ነገር ሊያፈርሰ የሚችለው ነገር ስታቀው በዚህ መንገድ ልትገልጸው ይችላል ያለቃ ነው ማስደሰት አለቃ ማስደሰትማ ሌላ ማሽካበት ነው በዚህ አይ ዶንት ኖ ቻርጅ በምን አይነት መንገድ እንዳዩት አላውቅም የምትፋፋለት ነገር እንደዚህ ነው የሚያደርግ እሺ ቃል ገብቻለሁ በሚቀጥሉት ሁለት ሳምንት ማይክሮፎን ከፍተን ከማን ከአድማጮች ጋር እንወያያለን ወደ ለግብጽ አንድ ደቂቃ ልስጥ ያለችን ሰዓት በጣም ወስቱነች
ጫረስልኝ ወደ እሺ እንግዲህ ያው የግብጽ ጉዳይ የህዳሴው ግድብ መከተል አለበት ይከተላልም ግብጾች አክቹዋሊ የሚያደርጉት ነገር አጥዋል ቀድም እንዳልኩት አፕሮች አቮይደንስ ኮንፍሊክትስ ገብተው ነው እሱ የራሳቸው ሄደክ ነው ፈልጉ ይላሱት ይፈልጉ ይተውት እና ዋናው ነገር ግን ኢትዮጵያውያን በተለይ ኢትዮጵያውያንን መረጃ መስጠት ያለባቸው መከላኛ ብዙሃን አው አሁን መጥፎ ሰዓት ላይ ጀመርክብኝ ቆይ መጥፎ ሰዓት ላይ ነው ጀመርክብኝ ይሄ አው ብዙ ሊወራበት የሚችል ይሄ ሰዓታችን አልቃለች ይሄን በሚቀጥለው ሳምንት እኔ በደንብኛ ማስተዋሻ ይዤ ይሄ የመረጃ ማቀበልን በተመለከተ የጋዜጠኞች ሚና ወይንም ደግሞ በዚህ በአገራዊ ጉዳይ ላይ እንትን ብቻ ነው ማነሱሙ አንድ ጋዜጣ ብቻ ነው መልስ የሰጠውና እንደ ርዕስ አንቀጽ አርጎም ይሰራው ይቀሩት አልሰሩበት በሚቀጥለው ሳምንት እንጓይበታለን ለዛሬው ግን አመሰግናለሁ አሽናፊ አድማጮች ለዛሬው ፕሮግራማችን እዚህ ላይ በቀል በሚቀጥለው ሳምንት እስከምንገናኝ ድረስ ሰላም ደስታ ብልጽግና ለሀገራችን ለሁላችንም ደህና ሁኑ። ለሰው ልጆች ባለም ዙሪያ ሁሉ ሰላም ይሁን።